የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ወደ ትግራይ የሚደረገው የሰብአዊ ድጋፍ አቅርቦት እየተሻሻለ መምጣቱን ገለጹ። ዋና ጸሐፊው ትላንት ባወጡት መግለጫ ከቅርብ ጊዜ ወዲህ ወደ ትግራይ እየተጓጓዘ ያለው የሰብአዊ እርዳታ አቅርቦት መሻሻል እየታየበት መሆኑን ገልጸዋል። ባለፉት 7 ቀናት የሰብአዊ ድጋፍ የጫኑ 1100 የሚሆኑ ተሽከርካሪዎች ትግራይ መድረሳቸው በመግለጽ አሁን እየታየ ያለውን በጎ ትብብር ወደ ላቀ ደረጃ በማድረስ ወደ ንግግር በመገባት ለግጭቱ የማይዳግም ዘላቂ መፍትሄ ሊሰጥበት ይገባል ሲሉም አስገንዝበዋል። ብሊንከን አክለው መሰረታዊ ልማቶችና የግንኙነት መስመሮች ወደ ነበረበት እንዲመለሱ ጥረት እንዲደረግ፣ ሁሉን አካታች ንግግር እንዲጀመር፣ ለሰብአዊ መብት ጥሰቶች ሁሉም አካላት ተጠያቂነት እንዲያሰፍኑ በዚህ መግለጫቸው ጠይቋል። ብሊንከን ይህን ይበሉ እንጂ ወደ ትግራይ እየገባ ያለው ሰብአዊ ረድኤት በትግራይ ካለው ችግር ስፋትና ከሚያስፈልገው መጠን አንጻር እጅግ አነስተኛ ከመሆኑ፣ በተጨማሪ እየገባ ያለው ሰብአዊ ረድኤት ለሕፃናት የሚሆን አልሚ ምግብ ያላካተተ መሆኑን ይታወቃል።